Mesmur zeteña, Mesmur Salmo zeteña, 9. Le mezemran, aleka, bemut laben y David mezmur. Abetu, belbe hulu, amesek nehalehu, temrat ejeneme hulu, enegralehu. Peantetes yeleñal, acheteneme, adergalehu, leyulhoi, lesemhe, ezemralehu. ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴንና በቀሌን አደርግልኛልና ጽድቅን እየፈረድህ በዙፋንህ ላይ ተቀምጠህ አሕዛብን ገሸጥህ፣ ዘንግዎችንም አጠፋህ፣ ስማቸውንም ለዘላለም ደምስስህ። ጠላቶች በጦር ለዘላለም ጠፉ። ከተሞቻቸውንም አፈረስህ፣ ዝክራቸውም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ። አቤቱ የሚሹህን አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል አደራረጉን ነግሩ። ደማቸውን የሚመራምር እርሱ አስቧልና። የድሆችንም ቾሽት አልረሳምና። አቤቱ እዘንልኝ፣ ጠላቶችም የሚያመጡብኝን መከራ እይ። ከሞት ደጆች ክፍክፍ የምታደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆችዋ በማዳንህ ደስ ይለኛል። አሕዛብ በሽሩት ጎድጓድ ወደቁ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን በማድረግ የታወቀ ነው። ኃጢአተኛው በእጆቹ ሽራ ተጠመደ። ኃጢአተኞች ወደ ሲኦል ይመልሳሉ። እግዚአብሔርን የሚፈርሱ አሕዛብም ሁሉ ድህ ለዘላለም አይረሰምና። የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ስውም አይበርታ። አሕዛብም በፊትህ የፈረደባቸው አቤቱ ፍርሃትን በላያቸው ቸንባቸው። አሕዛብ ሰዎች እንደ ሆኑ የወቁ